Inshallah,
Allah'a şükür.
ይላል? ለወደፊት የምናስበውን ብርሃን ለማየት ቁርጥ ውሳኔ በመወሰን ላይ ይሆናል። ስለዚህ ኢንሻአላህ የእያንዳንዱ ሙስሊም፣ የእያንዳንዱ ክርስቲያን፣ የእያንዳንዱ ብሔር መብት የሚከበረው የሁሉም መብት ሲከበር ስለሆነ የሁሉም መብት እንዲከበር አንድ ላይ እንሰራለን ኢንሻአላህ። ኢንሻአላህ ፍትህ፣ ነፃነት እና እኩልነት ብሔር አይለይም። አላሁ አክበር። ነፃነትና እኩልነት ሃይማኖት አይለይም። አላሁ አክበር። በየትኛው ብሔር ላይ ቢቃጣ የሌላኛው ብሔር ከዚያ ከበደለኛው ጋር መቆም አለበት። አላሁ አክበር። ነቢዩ ሰለላሁ እድሜያቸው 20 ዓመት በነበረበት ሰዓት፣ ወጣት በነበሩበት ሰዓት አንድ የቃል ኪዳን ስምምነት ላይ ተገኝተው ነበር። በዚያ የቃል ኪዳን ስምምነት ላይ የተሳተፉ ሰዎች የቁረይሽ ታላላቅ ባላባቶች፣ ትልልቅ ሰዎች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም የ20 ዓመት እድሜ በነበራቸው ሰዓት ያንን ሒልፈል ፉዱል የሚባለው ስምምነት ላይ ተገኘ። ሒልፈል ፉዱል የሚባለው ስምምነት የተደረሰበት ዋናው ዓላማና ምክንያት አንድ ከየመን የመጣ ሰው በመካ ከተማ ውስጥ የያዘውን ሸቀጥ ይሸጣል። ከሱ የገዛው ደግሞ አንድ ትልቅ ዓስ ኢብኑ ዋሪል የተባለ ኮንትሮባንዲስት እንበለው ወይ ኪራይ ሰብሳቢ እንበለው ወይ ደግሞ ልብ የማይገዛው እንበለው፣ ሌላ ማንኛውን ቋንቋ ልንሰጠው እንችላለን። እንደዚህ አይነት የሰው ልጅን እሴቶች የማያከብር የቆሸሸ ሰው ነበር። ገዝቶት ሲያበቃ ገንዘቡን ከለከለ፣ ሸቀጡን ከወሰደ በኋላ ይህ ሰው በየጎሳው እየዞረ ገንዘቤ ተከልክያለሁና አስመልሱልኝ ይላል። በዚህ ጊዜ የሚያስመልስለት ሰው ሊያገኝ አልቻለ። በኋላ ከአንዲት ተራራ ላይ ወጣና በግጥም ፍትህ ላጣ ፍትህ የሚሰጥ ለተበደለ ከጎኑ የሚቆም የክብርና የልዕልና እሴት ከውስጡ ያልነጠፈ ማን ነው? መካከል ሲባል የሆነች ሆይ ይወጣል። በዚህ ጊዜ ቁረሾች በሙሉ ወጡና ወደ ካዕባ ቀሩ። ካዕባ ላይም በመሰባሰብ በዚህ ሀገር ገብቶ መብቱ የሚነካ በደል የሚቃጣበት ሰው ከአሁን በኋላ ላይኖር ብለው ቃል ኪዳን ሲጋቡ ነቢዩ ሰለላሁ ዐለይሂ ወሰለም አብሯቸው ቃል ኪዳን ተጋቡ። ከዚያ በኋላ 20 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም የነቢይነት ጸጋ ከአላህ ሱብሓነሁ ወተዓላ ገኘ። ከዚያም ጊዜ አለ አንድ ቀን በ20 ወጣት እያሉ ከፍትህ ጎን የቆሙበት ጊዜ፣ የ20 ወጣት እያሉ በደልን ለመጋፈጥ የቆረጡበት ጊዜ ትዝ አላቸው። ከዚያ በኋላ ምናሉ ረሱል ሰለላሁ ዐለይሂ ወሰለም ከሒልፈል ፉዱል ስምምነት በአማራጭ ቀያይ ግመሎች ቢሰጡኝ አልመርጣቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ ብቻ ሳይገቱ ምን
tarafını kornasın vudu tabanı. Thank you.